በድሮ ዘመን ከእናንተ በፊት ከነበሩ ሰዎች በአንድ መንደር ላይ ሰዎችን ነፍሱን እንዲገዙትና ንጉሳቸውም ሆኖ ያስተዳድራቸው ነበር። የሚጠነቁለት ጠንቋይ ድግምተኛ ነበረውና ጠንቋዩ እርጅና ሲጫጫነው ለንጉሱ እንዲህ አለው፣ እኔ እንግዲህ እያረጀው ነው። ድግምት የማስተምረው ቀልጣፋና ፈጠን ያለ ልጅ ላክልኝ ብሎ ተናገረ። ንጉሱም የሚያስተምረውን ልጅ ላከለት። ነገር ግን አላህ ስብሓነሁ ወተዓላ ለልጁ ጥሩን ነገር ስለፈለገለት ልጁ ወደ ጠንቋዩ በሚያልፍበት መንገድ ላይ አንድ አማኝ አላህን ፈሪ ያጋጥመዋል። እሱ ዘንድም አረፋለና ንግግሩን አዳመጠ፣ በእጅጉ አስደነቀው። ወደ ድግምተኛውም በሚሄድበት ወቅት ትንሽ አረፍ እያለ ጠንቋዩ ዘንድ ሲደርስ ለምን ዘገየህ በሚል ይደበድበዋል። ይህንን ችግሩን ለአማኙ አጫወተው። ጠንቋዩን የምትዘጋ ከሆነ ቤተሰቦቼ አዘግይተውኝ ነው በሚል ምክንያት አቅርባለሁ። ቤተሰቦችን ከዘጋህ ደግሞ ጠንቋዩ እያስተማረኝ ትምህርት ስቀስም ዘገየውኝ በሚል መቆየት ማምለጥ ትችላለህ አለው። በእንዲህ አይነት ሁኔታ እያለ አንድ ቀን ግዙፍ አውሬ ያጋጥመዋል። የሰዎችን መተላለፍ መንገድ ዘግቶ ከጠንቋዩ እና ከሙስሊሙ ማን የላቀ ደረጃ እንዳለው የማውቀው ዛሬ ነው አለ። ድንጋይም አነሳና አላህ ሆይ፣ የአማኙ ምግባር ከጠንቋዩ ነገረ ሥራ ይበልጥ ከአንተ ዘንድ ተወዳጅ ከሆነ ሰዎች ማለፍ ይችሉ ዘንድ ይህንን አውሬ ግደለው በማለት ድንጋዩን ወረወረው። እናም ገደለው። ሰዎች ማለፍ ቻሉ። አማኙ ዘንድ መጣና ሁኔታውን አጫወተው። ልጄ ሆይ፣ አንተ ዛሬ ከኔ ይልቀሃል። ጉዳይህ የምመለከተውን ደረጃ ደርሷል። ወደፊት ፈተናዎች ይገጥመሃል። ፈተናው ሲገጥምህ፣ ሲበዛብህ ወደ እኔ አታመልክት፣ አትጠቁመኝ አደራህን ብሎ ምክሩን ለገሰው። ልጁ ዲዳዎችና ለምጥ ያለባቸውን እንዲሁም ሌሎች በሽታዎችን ሰዎች ፈውስ ያስገኝ ጀመር። አንድ የንጉሱ ችሎት ባልደረባ ይህንን የልጁን መፈወሱን ሲሰማ አይነ ስውር ነበርና አያሌ ስጦታዎችን ለልጁ አጭቆ አመጣለት። ይህ ይዤው የመጣሁት ሁሉ ላንተ ነው፣ ከበሽታዬ ከፈወስከኝ ያንተ ነው አለው። እኔ ማንንም አልፈውስም፣ የሚፈውሰው አላህ ብቻ ነው። በአላህ ካመንክ ለአላህ ዱዓ አደርግልሃለሁ፣ ትድናለህም ኢንሻአላህ አለው። በአላህ አመነ፣ አላህን ፈወሰው። ሰውየው ከንጉሱ ዘንድ መጣና ከዘወትር በተለየ መልኩ ያለ መሪ መጦ ተቀመጠ። ንጉሱም በመገረም ዓይንህን ማን መለሰልህ አለው። ጌታዬ በማለት መለሰለት። ከኔ ውጭ ሌላ ጌታ አለህን ብሎ ጠየቀው። አዎ እንዴታ፣ የኔም ያንተም ጌታ አላህ ነው ብሎ መለሰለት። ይዞ ማሰቃየትና መቅጣት ጀመረ። ቅጣቱ ሲጠነክርበት ወደ ልጁ አመላከተ። ልጁም ተይዞ እንዲቀርብ ተደረገና ንጉሱ፣ ልጄ ሆይ ድግምትህ ዲዳዎችን ለምጥ ያለባቸውን ሰዎች ለመፈወስ ደረጃ አብቅተዋል ሲለው፣ ልጁም ቀበል አረገና እኔ ማንንም አልፈውስም፣ ፈውስ የሚደግሰው አላህ ስብሓነሁ ወተዓላ ብቻና ብቻ ነው አለው። ልጁ ይዞ ይቀጣውና ያሰቃየው ጀመር። የቅጣቱ ጽዋ ሲበዛበት ወደ አማኙ አመላከተ። ከእምነትህ ተመለስ ተባለ። አማኙ አልመለስም ብሎም አሻፈረኝ አለ። ንጉሱም መጋዝ እንዲቀርብለት አዘዘ። መጋዙን ከመሃል አናቱ ላይ በማስቀመጥ ለሁለት ሰነጠቀው። ከዚህ የንጉሱ ችሎት ባልደረባ እንዲቀርብ ተደረገ። ከእምነትህ ተመለስ ተባለ። አልመለስም፣ በላኢላሃ ኢላላህ ሞታለሁ አለ። መጋዙን ከመሃል አናቱ ላይ በማስቀመጥ ለሁለት ሰነጠቀው። ከዚያም ልጁ እንዲቀርብ ተደረገ። ከእምነትህ ተመለስ ተባለ። አልመለስም አለ። ንጉሱ ለባለሟሎቹ አስረከበው። እንዲህ ሲልም አዘዛቸው፣ ሂዱ
ተራራ ላይ አውጡት። የተራራው ጫፍ ላይ ስትደርሱም ከእምነቱ ይመለስ እንደሆነ ጠይቁት። ከተመለሰ መልካም፣ ያለበለዚያ ግን ከላይ ወደ ታች ወርውሩት። ወደ ተባለችውም ተራራ ወሰዱትና ከተራራው ጫፍ ላይ አወጡት። አላህ ሆይ ከምትፈልገው አኳኋን ከነኚህ ሰዎች ግፍ አድነኝ አለ ልጁ። ተራራው ተንቀጥቅጦ የንጉሱ ባለሟሎቹ ተንኮትኩተው ሞተው አለቁ። ልጁ ከንጉሱ ዘንድ መጣ። ባልደረቦቼን ምን አገኛቸው ሲል ንጉሱ ጠየቀው ለልጁ። አላህ ከነርሱ ተንኮል በቃኝ አዳነኝ አለው። ለሌሎች ረዳቶች አስረከበው። እንዲህ ሲልም አዘዛቸው፣ በጀልባ አድርጋችሁ ወደ ባህሩ እምብርት ውሰዱት። ከእምነቱ ከተመለሰ መልካም፣ ካልተመለሰ ግን ባህሩ ውስጥ ጣሉት፣ ውሰዱት። አላህ ሆይ በምትፈልገው አኳኋን ከነኚህ ሰዎች የግፍ ተግባር አድነኝ ብሎ ዱዓ አደረገ። ጀልባውም ተገለበጠባቸው። የንጉሱ ባለሟሎቹ ባህሩ ውስጥ ሰጠሙ። ልጁ ከንጉሱ ዘንድ ተመልሶ መጣ። ባልደረቦቼን ምን አገኛቸው አለው። አላህ ከእነሱ ተንኮል ጠበቀኝ አዳነኝ በማለት መለሰለት። በመቀጠልም የማዝህን እስካልፈጸምክ ድረስ ልትገድለኝ አትችልም አለው ሕፃኑ። ንጉሱም ምንድን ነው የምታዘኝ ሲል ልጁን በጉጉት ጠየቀው። እንደምልህ ሰዎችን በአደባባይ ላይ ትሰበስባለህ፣ ከአንዲት የቴምር ዛፍ ላይ ታንጠለጥለኛለህ፣ አንድ ቀስት ከደጋኑ ውስጥ አውጥተህ ከዚያም ቢስሚላሂ ረቢል ጉላም የዚህ ልጅ ጌታ በሆነው በአላህ ስም በልና ቀስቱን ወደ እኔ አልመህ ወርውር። ይህንን ተግባር ከፈጸምክ ትገድለኛለህ ብሎ ነገረው። ንጉሱም እንደተባለው ሰዎችን ከአንድ አደባባይ ሰብስቦ በቴምር ዛፍ ላይ አንጠልጥሎ በቀስት አነጣጥሮ በዚህ ልጅ ጌታ በሆነው አላህ ስም ብሎ ሲወረውር ቀስቱ ከወጣቱ ጆሮ ግንድ ላይ ተሰክቶ ሞተ። ለህልፈተ ሕይወትም በቃ። ሰዎቹ ይህንን ተግባር ይሰሙና ይከታተሉ ስለነበር በዚህ ልጅ ጌታ አምነናል፣ አመና ቢረቢል ጉላም አሉ። ሲሰጋው የነበረው የሰዎቹ ማመን ነበርና በአላህ ማመን በእጅጉ አስደሰታቸው። ሰዎቹ ግን ተገልብጠው በዚህ ልጅ ተአምር እስልምናን ተቀበሉ። ንጉሱም መንገድ ዳር ትልቅ ጉድጓድ እንዲቆፈር ባለሟሎቹን አዘዘ። አክሎም እሳት እንዲቀጣጠልባቸው ተደረገ። ከእምነቱ የማይመለሰውን ከነኚህ ጉድጓድ ውስጥ ማግዱት፣ ዶሉትም አላቸው። ባለሟሎቹ የታዘዙትን ትዕዛዝ በመፈጸም ላይ እያሉ አንድ በአንድ እያነሱ ሲጥሏቸው አንዲት ሕፃን ልጅ ያዘለች ሴት መጣች። ለመግባትም ስታመነታ ልጁን ከአንቀልባ ሆኖ በማሰብ እናቴ ሆይ ትዕግስት ይኖርሽ፣ አንቺ በሐቅ ላይ ነሽ፣ ግቢና አብረን እንቃጠል አላትና አብረው ለእውነት ሲሉ ተማገዱ። እንግዲህ የአስሓበል ኡኽዱድ ሰዎች ማለት እነዚህ ናቸው።